ሻሎም ውድ ተመልካቾቻችን፣ ይህ ከሰመን ስፒሪት ቲቪ ጋር በመተባበር የሚቀርብላችሁ ባስሌል ሾው ነው። ዛሬ አንድ እንግዳ ይዤላችሁ ቀርብ ያለው እንግዳዬ በወጣቶች ላይ ትልቅ ራዕይ ይዛ የሰራች የምትገኝ ተጽዕኖ ፈጣሪ ሴት ነች። አርቲስት ማክዳ ኃይሌ ትባላለች። ከእሷ ጋር ጥሩ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ማኪዬ፣ ለፕሮግራሜ እንግዳ ስለሆንሽ በጣም አመሰግናለሁ። እኔም እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርክሽ። አመሰግናለሁ። ያው ዛሬ ለወጣቶች ትልቅ ራዕይና አላማ ይዘሽ እየሰራሽ ነው። ከዛ ሀሳብ ብጀምር ደስ ይለኛል እና ስለ ራዕይሽ ይዘሽው እየሰራሽ ስላለሽው ራዕይ እንዴት እንደተጀመረ ሀሳቡ እንዴት እንደመጣልሽ ይህንን ብታብራሪልን ደስ ይለኛል። ምክንያቱም ወጣቶች ላይ ኢንቨስት ማድረግ አገርን ላይ ኢንቨስት ማድረግ ነው እና ኬሬጅ አርት ትምህርት ቤት ወጣቶች እየሰራ ያለ ፕሮግራም ነው እና እስኪ ስለሱ ብትጀምሪ ደስ ይለኛል። አመሰግናለሁ። ያው ትልቅ ትንሽ የሚባል ራዕይ የለም፣ ራዕይ ራዕይ ነው። ሞር ጀማሪ ልጆች ላይ ይሁን እንጂ የወንጌል ኪነ ጥበብ ላይ ያሉ አገልጋዮች፣ አገልጋይ ብዬ ነው የምጠራው፣ እዛ ላይ መስራት የሚል ነገር ነው። ቸርች ውስጥ ይሰሩ የነበሩ የተለያዩ ስራዎችን ከዛ በፊት አይ ነበር እና አዲስ አበባ ዩኒቨርሲቲ የቲያትር አርት ተማሪ ሆኜ እየተማረ ልንመረቅ አካባቢ ፐብሊክ አታችመንት የሚባል ኮርስ አለ። ሄደሽ የሆነ ቦታ በፊት ይሰራ የነበረው ከኛ በፊት የሃይ ስኩሎች ላይ ነው። ሄዶ ስልጠና መስጠት የሶስት ወር መሰረታዊ ያተዋወን ያዘገጃጀት እና የአጻጻፍ ትምህርትን ለሶስት ወር ስልጠና መስጠት፣ ከዛ ግሬድ የምትደረጊው የተማሪዎቹ ፐርፎርማንስ ታይቶ እንደዚህ አይነት እንትን አለ። አሁንም እዛው ይሰራበታል እና እኛ በነበርንበት ባች ላይ የትም ቦታ ሄዳችሁ ብቻ ከአስር ሰው በላይ ይሁን አሰልጥኑ የሚል እድል ሲሰጠን መምህራችን፣ አማኝ የሆኑ ልጆች አብረኝ የሚማሩ ማቃቸውን አናገርኩኝና ለምን ከዚህ በፊት ሲሰሩ የምናያቸው ኮሜንት የምናደርጋቸው የቸርች ስራዎች አሉና ለምን ይህን እድል ለቸርች ልጆች አንሰጥም? ይፈቀድልናሉ ብለን አሰብን። ከዛ ቦታ ማን ይሰጠናል አለን ምናምን። እኔ ብዙም ሰው አላቅም ነበር ያኔና ሁሌ ነው ማመሰግናት። ያው ሜሊ ተስፋዬ፣ የዘማሪ ካሌብ ተስፋዬ ባለቤት፣ ደራሲ፣ ተዋናይ፣ ፕሮዲውሰር፣ አዘጋጅ ናት። እሷ ባላት ግንኙነት ተጠቅመን የምታውቃቸውን ሰዎች አነጋግረን የተቀባይ እግዚአብሔር ቃል ቤተ ክርስቲያን ቦታ ፈቀዱልን። የተወሰኑ ቦታዎች ማስታወቂያዎች ለጠፍን፣ ማሰልጠን ጀመርን ልጆቹን። ከዛ ነው በቃ የጀመርኩት ወደ ተግባሩ ማለት ነው። እና ከዛን ጊዜ ጀምሮ ዶሚናንት ክርስቲያን አርት መፍጠር አለብን የሚል ነገር ውስጤ ዝም ብሎ ዶሚናንት ክርስቲያን አርት የሚል ነገር አለ ውስጤ እስካሁንም። እና በዛ ነው የጀመርኩት። ከዛ በኋላ ባገኘሁት መንገድ ሁሉ ያው እንግዲህ አልሞስት 10 ዓመት አለፈው በግሌ የዞርኩ ይህኑ ኢንፎርማሊም ይህንኑ ስሰራ ቆይቻለሁ ከሌሎች አገልግሎቶች ጋር ጨምሬ። አሁን ደግሞ መስፋት አለበት ይዘሻቸው ረዥም ጊዜ ብትቆይ ለሁለት ቀን ለሶስት ቀን ቸርቾች እየተጋበዝሽ እየሄድሽ እያሰለጠንሽ መምጣት የምትፈልጊውን ካራክተር ማምጣት አትችይም። በተለይ እኔ መስራት የምፈልገው ምንድን ነው፣ ዶሚናንት ክርስቲያን አርት ለመስራት ክርስቲያን አርቲስቶች መብዛት አለባቸው። ግን ክርስቲያን አርቲስቶች ዝም ብሎ ክርስቲያን ሳይሆን ስፒሪቹዋል ላይፍ የገባቸው መንፈሳዊ ህይወታቸው በጣም ያደገ እንደገና ቴክኒካሊም የማያሳፍሩ የማያንሱ ከሌሎች ጋር ተወዳዳሪ የሆኑ ልጆችን ለመስራት እና ስፒሪቹዋል ቫሊዩስ እንዲኖራቸው ስታደርጊ መጀመሪያ ነገሩን በትክክል ነው ወይ ብለው እንዲያስቡ አድርገሽ መስራት አለብሽ። እሱን ስትሰሪ ከእግዚአብሔር ቃል ጋር እርግጠኛ እንዲሆኑ ይሄ ነገር ራዕይ እንደሆነ አድራሽ እንደሆኑ አገልጋዮች እንደሆኑ ገብቷቸው እንዲወጡ አድርገሽ መስራት አለብሽ እና ኦልሬዲ ስራ ውስጥ ያሉት ሰዎች ጋር ከመስራት ገና የሚጀምሩት ላይ መስራት በጣም ጥሩ ነው፣ ለካራክተርም ማለት ነው። እንደዛ ብዬ ነው እንግዲህ። ደስ ይላል። እግዚአብሔር ይመስገን። እውነት ነው፣ ብዙ መሰራት አለበት። ዋናው አርት የተጀመረውም እንዳጀማመሩ ታሪኮች ላይ ስናነብ ቤተክርስቲያን ላይ ነው፣ ግሪክ ቤተክርስቲያን ላይ እና በጣም ተጽዕኖ መፍጠር ይችላል፣ ኔሽንን መቅረጽ ይችላል። በሌሎች ሌሎች ከምናስረዳ አሁን በእውቀት በምናምን ከምናስረዳ ሞር አንቺ ይዘሽው ያለሽው ቪዥን በእኔ አመለካከት በጣም ይጠቅማል ብዬ ነው ማስበው። ለምሳሌ አንደኛ ወጣቱም ከተለያዩ ቦታዎች ከመዋል አሁን ቤተሰቦችም በዚህ
አጋጣሚ እንደዚህ አይነት ኢንትረስት ያላቸው ልጆች ማበረታታት አለባቸው በተለይ ክርስቲያኖች ማለት ነው። አንደኛ ከሌሎች ቦታዎች ይቆጠባሉ ራእይ ብለው ያዙት ነገር አለ በውስጣቸው ሚኖርበት ዓላማ አላቸው ማለት ነውና ትልቅ ነገር ነው። እንዴት ነው አሁን አንቺ ተጽኖ ፈጣሪ ከሆኑ እና ጀማሪ ከሆኑ የኪነ ጥበብ ባለሙያዎች አንዱ አነሽና አሁንም አዌርነስ የለም ግንዛቤ የለም በተለይ ክርስቲያን ማህበረሰብ ላይ ብዙ ነገር ይባላል ስለ ኪነ ጥበብ ማለት ነው ስፔሻሊ ስለ ተውኔት ስለ ፊልም ሙያ እንደ ዓለማዊ ነገር ተደርጎ ይፈረጃልና አንቺ ጀማሪ እንደሆነሽ እርግጠኛ ነኝ በብዙ ጽናት እዚህ ቦታ ላይ ደርሰሻልና እስኪ እንዴት ነበር ያሳለፍሻቸው በተለይ በጀማሪ ጊዜ ላይ እንዴት ነበር እዚህ ለመድረስ? ኦኬ አርቱን ስጀምር አርቱን ስጀምር እኔ አማኝ አልነበርኩም እና አማኝ ስልሽ ይሄ የወንጌል አማኞች ቤተክርስቲያን አባል አልሆንኩም ነበር ግን ስለ ጌታ አቅ ነበር። ከዛ ያው እንደውም እኔ ወደ አርቱ ስገባ ውዝዋዜም ቲያትርም ተዋናይ ሆኜ ነው በመቀጠር ነው የጀመርኩት እንዳጋጣሚ ነው ማለት ነውና ጥሩ ያው ደሞዝ አጥኛ ሆኜ ነው የጀመርኩት። ቤተሰብ እንደዛም ሆኖ አይፈልጉም ነበር አርቲስት እንድትሆኚ ማንም አይፈልግም ያው የቀለም ተማሪ ደህና ነገር ነበርኩና ወደዛ እንድገፋ ምናምን እንጂ ታላላቆችም ወላጆችም እንደ ስራም ብዙ እንትን አይሉትም ነበር እና ከባድ ነበር ይሄ ያለፍኩበት ብዙ ነገር አለ እሱን ተውና ወደ ጌታ ከመጣ ከወሰንኩኝ የቸርች ሜምበር ሆኜ ማገልገል ምን የሚለውን ከጀመርኩ በኋላ ያለውን ብናየው ደግሞ ክርስቲያን ሆነሽ አርቲስት መሆን የሚቻል አይመስለውም ብዙ ሰው ሁሉም አይደለም በጣም ይረዱ የሚያግዙ ሰዎች አሉ ግን ብዙ ሰው እንደውም በተለይ ደግሞ እንደዚህ የመድረክ ላይ እንደ ተዋናይ ምናምን ስትሆኚ በቃ ዝም ብሎ በጌታም ያሉንሽ እንደዚህ አይነት ነገር ያጋጥምሻል አንዳንድ ቦታ አይነት ነገር ይብሻል ግን መንፈሳዊ ነገር እየገባሽ እየገባሽ ደግሞ ስትይዚ ለካ በጣም እግዚአብሔር ቢጠቀበት ትልቅ መሳሪያ ነው። እንደገና ደግሞ የዓለምንም የስነ ጥበብ ያው ፊልሙ አሁን ፊልም ኢንዱስትሪ በጣም አድጓል ለዚህ መነሻ የሆነው ቲያትር የት ነው ሬነሰንሱ የት ነው እንዴት ነው የተጀመረው እንዴት ነው እያደገ የመጣው የትኛው የጥበብ ዘርፍ ምናምን ስትይ ቤተክርስቲያን ለዚህ አስተዋጽኦ ነበራት ግን ምክንያት ግን ይኖራቸዋል አሁን ሰዎች እንደ ዓለማዊ ብቻ እንዲቆጥሩ የሚያደርጉበት ምክንያት ግን ይኖራቸዋል እረዳቸዋለሁ ማለት ነው ለምን ያው ብዙ የተሳሳተ ነገር ሲደረገ ያሉ አንዳንዴ በጣም ለዝና ምትታወቂ ሆነሽ የሆነ ስተት ስትሰሪ አንቺ ስተት ብዙ ሰው ያየዋል ቤቱ እንዳለ እንደ አንድ ሰው ስተት አይቆጠርም ስለዚህ ብዙ የሚያዩት ነገር ስላለ የሆነ የተሳሳተ የሚባል ብዙ ነገር ስላለ ብዙ ስተትም የሆነ ነገር የሚደረግ ስላለ በዛ አይነት አይን ስለሚያዩት ነው ለዛ ነውና ብዙ ቻሌንጅ ያው ይኖራል እንደ ክርስቲያን የኪነ ጥበብ ሰው አርቲስት ነሽ ክርስቲያን ነኝ ቸርችም ሄዳለሁ አርቱንም ሰራለሁ ምናምን ስትይ ብዙ ሰው የሆነ ነገር ብሎ ዲፋይን ያደርግሻል በዛ ምክንያት የሚፈጠር ቻሌንጅ ይኖራል ጭራሽ ላገልግልበት ስትይ ደግሞ አትቀልጂ የሚልሽ ይኖራል ምን ማለት ነው እሱ ጭራሽ በቃ ኃጢአት ነው የሰይጣን ነው ብሎ በቃ የማይቀበለው ሰው አለ እንደ ማበረታታት ችግር የለውም ሙያተኞች ናቸው እንደውና አግዛ እንቀበላቸው ይለም እናግዛቸው ማለት መቶ ስራሽንም በማየት የሚልም አለ ነው ይሄ ነገር ራእይ ነው እግዚአብሔር ይጠቀምበታል ትክክለኛ ነገር ነው ብሎም የሚያምን አስቦ የሚጸልይልሽም በብዙ ነገር የሚደግፍሽም ሰው አለ ብዙ ነው እውነት ነው ይህንን ጥያቄ ያነሳሁልሽ ምንድነው አንቺ ጀማሪ እንደመሆንሽ ያው ወደ ጌታም ስትመጪ ሞያሽ ሊያስጥልሽ የሚችል ቻሌንጅ ገጥሞሽ አልፈሽ እዚህ እንደደረሽ አንደርስታንድ ስለማድረግ ነው እስከ እንደዛም አይነት ተጽዕኖዎች ሊደርሱብሽ ይችላሉ ያው ከነበረው እንደተናገርሽው ከነበረው የግንዛቤ እንትን ማለት ነው እስኪል እስካሁን ድረስ የሚነሱ ክርስቲያኖች ላይ ብዙ ነገር ይደርስባቸዋል እና ብዙዎች ደግሞ ትተዋል አሁን የተው አቃለሁ አንድ ወዳጅ ያው እጅ ጭነው ጸልዩልኝና መጻፍ ነው ደግሞ እሱ እንደውም ትወና አይደለ ጸልዩልኝ አቆምኳል አሁን ከ20 አመት በኋላ የሆነ ነገር ጽፎ የጻፋቸው ታሪኮች የሚገርሙ ናቸው እና እንደዚህ አይነት ስንት ይጽፍልን ነበር እስከዛሬ አልኩ ስንት የሚመክር የሚያስተምርና አርት እንደኔ የነብይነት አገልግሎት ነው የወንጌላዊነት አገልግሎት ነው ያስተማሪነት አገልግሎት ነውና
ከባድ ነው። ስለዚህ ጣላት ማይፈልግም በጣም ፓወርፉል ቢሮ ይዘሽ አንድ ላይና እንደ አንድ ኦፊስ ልትቀበል ይገባታል ቸርች ብዬ ነው። አርትን ማይቀበል ሰው ነው መጽሐፍ ቅዱስን አይቀበልም ብዬ ነው ማስበው። እኔ ነኝ ማስበው። ቴዎሎጂያንስ ብዙ ልትሉኝ እንደምትችሉ አውቃለሁ፣ ግን እንደዛ ነው ማምነው። ለምን እግዚአብሔር በአርት በብዙ መንገድ አስተምሯል መጽሐፍ ቅዱስ ላይ። እንዴ አሁን የሕዝቅኤልን መጽሐፍ እስኪ ዝም ብለሽ ከመጀመሪያ እስከ መጨረሻ እስኪ የሆነ እጅ መጣና ያዘኝና ወሰደኝና እያለ እንዴት ቪዥዋላይዝ እንደሚያደርግልሽ ታይዋለሽ። ሌላ አድርግ የሚባለው የሚታዘዘው ነገር እንደውም በከብት ኩስ በሰው ካካ ጭምር እያበሰልክ እንደዚህ ብለ የእስራኤልን መቆሸሽ ሊነግር ሲፈልግ አክት እኮ እንዲያደርግ ነው አድርገው እያለው ማለት ነው። ነብይ ነው። በፐርፎርሚንግ አርት እያስተማረ ነው ማለት ነው። እንዲህ እንደሆነች አሳይ፣ ራቁትን ሁንና ህዝቡ ራቁት እንደሆነ ንገር ተብሎ ሲላካ አንድ ነቢይ ፐርፎርም እያረገ እኮ ነው፣ እየተወነ እኮ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በስጋ በምድር ላይ በተመላለሰ ጊዜ ደግሞ ያለ ምሳሌ ስቶሪ አለው፣ ካራክተሮች አሉት። እንደውም የስቶሪው በደንብ ፍሎ እሱን እየተከተልን ራሱ ብንጽፍና ብናስተምር በደንብ በሱ ያተራረክ መንገድ ራሱ ብንሰራ ያን የመሰለ ጥበብ የለም። ግን የምንናገረው ጥበብ የእግዚአብሔር እውነት የሆነ ጥበብ ይሁን፣ የእግዚአብሔርን ሀሳቦች የምንናገርበት ይሁን ነው እና እዛ ላይ ቢደገፍ እንደውም መልካም ነው። መሳሪያው ነው። መሳሪያውን ቤተ ክርስቲያን እንድታነሳ እንድትጠቀምበት፣ በኃይል እንድትጠቀምበት መሆን አለባት። እውነት ነው። ምክንያቱም ጌታችን ኢየሱስ ክርስቶስን መጽሐፍ ቅዱስ ይላል በምሳሌ ይናገር ነበረ ይላልና አርትም በቃ ሰውን በሚገባው መንገድ በውስጡ ሊቀረጽ የሚችል ኖርማል ሰው እንዲህ በንግግር ወይ በድምጽ ከሚሰማው በምስል እንትን ያደርጋልና ሞር ደግሞ ኔሽንን የሚቀርጽ ነገር ነው፣ ትውልድን የሚቀርጽ ነገር። አሁን ያው ሌላ የጨለማን ዓለም ተቆጣጥሮ ከፍታዎችን የራሱን ነገር ሪፍሌክት ከሚያደርግለት ሞር ደግሞ ቤተክርስቲያን አዌርነስ ኑሮ ቢሰራ የአርቱን ብዙ ነገር መስራት እንችላለን። ብዙ ነገር በሞደርን በሆነ ኔሽኑን መቅረጽ እንችላለን። መልእክቶችን ማስተላለፍ ብዙ ተጽዕኖ ፈጣሪ ሰዎች በዓለም ላይ ማየት እንችላለን፣ እስካሁን ድረስ የነበሩ ማለት ነው። ኢቭን ደግሞ የእኛን አስተዳደግ ማየት እንችላለን። የትኛውም የሆነ የምታየውን ፊልም ወይ ድራማ ምን ያክል ተጽዕኖ በላይፍ ላይ እንደሚያመጣ ማለት ነው። እና ወጣቶችንም ደህና የሚረባ ነገር ከቤተ ክርስቲያን የሚወጣ የሚወዳደር ከዓለሙ ጋር ተወዳድሮ አሸናፊ የሆነ ነገር አይተው ካላደጉ ፊቸሩ ምንድን ነው የሚለው ነገር እና እንዴት ነው ኬሬጅ አርት ትምህርት ቤት ወደዛ ጥያቄ ወደ መጀመሪያው ጥያቄ ብመለስ፣ አሁን እስካሁን ስንት ተማሪዎች አሰልጥነሻል? አሁንስ ምንድን ነው አላማ ያለሽ ለኔክስት? በምን አይነት አኳያ ቤተክርስቲያንስ ይህንን ማበረታታት አለባት ብለሽ ታምኛለሽ? እኛ አሁን እንዳልኩሽ ነው፣ ይሄ ኢንፎርማሊ ስሰራው ኖር ያለው ከ10 ዓመት አካባቢ ማለት ነው። እየተጠራሁ ነው እንደዚህ አቅሙ አላት ብሎ የሚያምኑ ሰዎች እድሉን ሲሰጡኝ ሄጄ ለሁለት ቀንም ለሶስት ቀንም ክፍለ ሀገርም እዚህም በተለያየ አጥቢያዎች እየሄድሽ ለግማሽ ቀንም እያገኘሽ ሀሳብሽ ማካፈል እንደዚህ አይነት ነገር ነበር የምናሰለጥነው። አሁን በደንብ ተቋም መሆን አለብን የሚል ሀሳብ አመጣውና እሱን ወስኜ ኬሬጅ አርት ኢቨን ስሙንም እግዚአብሔር ነው የሰጠን እና ኬሬጅ አርት ኢንካሬጅ ለማድረግ ክርስቲያኖችን ኢንካሬጅ ለማድረግ የሚጀምሩ እንደዚህ የሚፈሩ ልጆች አሉ። አንዳንዱ በጣም ብዙ ጽንፍ ነው ያለው ይሄ ሁለቱ ደግሞ አንዱ በጣም ይሄ ነገር በቃ በጣም ውስጧቸው አለ፣ መተወን ይፈልጋሉ። በተለይ ቪዥዋልና ፐርፎርሚንግ አርት ላይ ማለት ነው፣ እይታዊና ክዋኔያዊ ኪነ ጥበብ፣ ይሄ ፊልሙ የቲያትሩን የተዋናይ መሆንሽን መድረክ ላይ መስራትሽን ነው ብዙ ሰው አሁን ስነ ጽሁፍን ቤተክርስቲያን ትጠቀምበታለች፣ ዝማሬ ጥበብን እየተጠቀመችበት ነው። የካሜራና ኤዲቲንግ አሁን ብትይ የቸርች ፕሮግራሞችን መቅረጽ ላይ ብቻ ነው እንጂ እዛ ላይ አትሊስት እየተጠቀመችበት ነው። ግን ፊልም ሆኖ ሲመጣ ተውኔት ሆኖ ሲመጣ ነው የመቀበሉ ችግር ያለው። ስለዚህ እዛ ላይ ጸጋው አቅሙ ያላቸው ልጆች ይፈራሉ። ብገባበት ጥልቅ ብዬ ብገባ እስከምን ድረስ ይሄዳለሁ? የሆነ ቦታ ማቆም አይቀርም የሚል ፍርሃት አለ። አንዳንዶቹ ደግሞ ይገቡበትና ጭራሽ ከስፕሪቹዋሉ ዓለም መውጣት አይነት ነገር አለ እና ሁለቱን የሚያስታርቅ ስለ አርቱ የሚጸለይበት እኔ የወንጌል ኪነ ጥበብ አገልጋዮች ነው ብለን ለእኛ የሚጸለይበት ስለዚያ ብቻ ትኩረት ተደርጎ የሚሰራበት እስኪ ምን እናድርግ የሚባልበት
ሌላ የተለያየ ቦታ ነው እንጂ ሰው አቅም አለ። የሆነ ቦታ በጣም የሚገራርሙ ኤዲተሮች፣ በጣም የሚገራርሙ ካሜራማኖች አሉ። የሆነ ቦታ ስቲጂ ሲኒማቶግራፎች በጣም ጎበዞች፣ ጸሐፊዎች፣ ደራሲዎች በጣም ጎበዞች፣ ተዋናዮች በጣም ጎበዞች አሉ፣ ዳይሬክተርስ አሉ። አብረው የሚገናኙበት የሆነ ነገር መፍጠር አለብን። ያን ለማድረግ ሚንስ ብለሽ የምታቀጃቸው አካሄድ ብለሽ የምታቀጃቸው ነገሮች አሉ እና ብዙ ሞክሬያለሁ እየጻፍኩኝ። በእውቀቱ ሊያግዝሽ የትም አይደርስም አይነት ይመስላል አንዳንዱ። በገንዘቡ ሊያግዝሽ አብሮሽ ሊቆም የሆነ ነገር እስካላገኘ ድረስ ከአንቺ የሚቆም አካል ማጣት ነው ወደዚህ ነገር የገፋኝ። በቃ ይሄ ነገር የኔ ነው ማለት ነው። በቃ ለብዙ ሰው ሳስረዳ ራሱ በምፈልገው ልክ አይደለም፣ ይሄ ነገሩ በሚፈልገው እኔ አይደለሁም፣ ነገሩ በሚፈልገው ልክ ሳይሆን የሚረዱሽ እንዳልኩሽ ነው። በቃ እስቲ እናበረታታት፣ ግድ የለም አንድ ቀን መድረክ መስጠት ምናምን፣ ከዛ ያልፋል። መሰጠት ይጠይቃል። እና ያ ነው ወደዚህ የገፋኝ። እንደምንም በቃ ከሬጅ አርትን ጀምረናል። ትንሽ ልጆች ናቸው አሁን ያሉን። እነሱን ፈርስት ሌቭል ጨርሰው፣ ፈርስት ሌቭል 3 ወር ነው የምናሰለጥነው፣ ከዛ 6 ወር ብለን ካራክተር ቤዝ ላይ እንዳልኩሽ ማለት፣ ከዛ ልጆቹንም ፕሮሞት ማድረግ። ዝነኛ ሲሆኑማ ማንም ይፈልጋቸዋል። ሳይታወቁ ገና እነሱ ላይ ኢንቨስት ማድረግ፣ ከታወቁ በኋላ ነገ ቤተ ክርስቲያን ኖ የምትለውን ነገር በድፍረት የሚያደርጉ ልጆች ከማፍራት ዛሬ ኢንቨስት ማድረግ። ይሄ እንደ ክርስቲያን አይጠበቅም፣ ይሄ እንደ ክርስቲያን ይጠበቃል የሚለውን ነገር መስራት አለባት ቤተ ክርስቲያን ነው የኔ ራዕይ። ያን ለመስራት በብዙ መንገድ ሞክሬያለሁ፣ አልቻልኩም። ከዛ ራሴ ገባሁበት። በከባድ ሁኔታ ውስጥ እያለሁ እግዚአብሔር ረድቶን ጀመርን ካሬጅ አርትን። ያገዙን ሰዎች አሉ። አሴምብል ኦፍ ጋድ ቸርች ህንጻቸውን ሰጥተውናል። እስክንጀምር የተወሰነ ጊዜ ልጆች እስከምንመዘግብ ራሱ ለረዥም ጊዜ ኪራይ ሁሉ ትተውልናል። የሚያከራዩት ህንፃ ነው፣ ሊሰሩበት ለሌላ ነገር ነው። ያገለግላሉ፣ እነሱም ወንጌልን አያገለግሉም አይደለም። በዚህ መንገድ ደግሞ ብናገለግልስ ነው መንገድ ነው። እና አግዘውናል። ሌሎችም ጋዮስ አርት ሚኒስትሪ ያግዞናል። በግልም በጣም ብዙ ሰዎች የደገፉናሉ። ከዚህ በላይ የሆነ ድጋፍ ግን ያስፈልጋል። እሱን እየሰራ ነው። ልጆች ብዙ እንዲመጡ እንፈልጋለን። ብዙ አስተማሪዎች እንዲመጡልን እንፈልጋለን። ክርስቲያኖች ነው ማካፈል የሚችሉ ብዙ ሰው ቲያትር አርት ግራጁዌት አድርጎ እዚህ ላይ አይደለም ግን ኢንቨስት እያደረገ ያለው። የሚችለውን አቅም የሚያካፍልበት የሆነ ነገር እንፍጠር ነው፣ የሆነ ሲስተም እንፍጠር። ይህን እየሰራ ነው ያለ ነው። አሁንም ደግሞ ቀጣይ እየመዘገብን ነው። በዚህ አጋጣሚ ኑ አብራችሁን አገልግሉ፣ እንመካከራለን። ብዙ ነገር ከኔ ህይወት ይማራሉ እርግጠኛ ነኝ። እግዚአብሔር በብዙ አፕስ ኤንድ ዳውንስ ያስተማረኝ ነገር አለ። እሱን ነገር ሳይጀምሩ ገና ሳይገቡበት አውቀውት ቢገቡ ሲስተሙን፣ ዓለሙን፣ ይህንን የአርት ዓለም ምን እንደሚገጥማቸው ምን አይነት ቻሌንጅ እንዳለ አውቀውት ቢገቡ፣ ለወንድም ምን አይነት ልብ ሊኖር እንደሚገባ ዛሬ ተምረው ቢገቡ ሰክሰስፉል ይሆናሉ ባጭሩ ብዬ አስባለሁ። ከኛ የተሻለ ይፈጥናሉ። እውነት ነው። መንገድ ጠራጊ ናችሁ እናንተ፣ ብዙ ዋጋ ከፍላችሁ። አሁንም ደግሞ ለልጆች በተለይ ለታዳጊዎች፣ ለወጣቶች ጥሩ የሆነ በር እየተከፈተ ነው። እርግጠኛ ነኝ ደግሞ ለወንጌሉ አንድ ትልቅ ፓርት ይኖረዋል። በጣም እነካሽ አንቺ በአርት ብትናገሪ ወንጌልን፣ ፍቅር ብትሰብኪ፣ ቅንነት ብትሰብኪ፣ መልካምነት ብትሰብኪ፣ እግዚአብሔርን መፍራት እንዴት እንደሚያድን ብትሰብኪ፣ በአርት ብትሰብኪ እንዴት ሰው አይቀበልም? እውነት ነው። እያሳመርሽ ማለት ነው። የተዋበ አቀራረብ ይዘሽ በማይም በሞኖሎግ በስነ ጽሁፍ በግጥም ሲነገር አንድ መልእክት እኮ ሰው ውስጥ የመቆየት አቅሙ ከፍተኛ ነው። ቪዥዋል አርት ደግሞ እንደውም የመወረስ ኢሚቴት የመደረግ ኃይሉ ደግሞ በጣም ከፍተኛ ነው። አለባበሳችንም ፊልሞች ናቸው የቀረጹልን። ስለ ፍቅር ያለንን ትርጓሜ፣ ስለ ቤተሰብ ወንድም ወንድሙ ጋር እንዴት ነው የሚያወራው፣ እንዴት ነው የሚጫወተው የቀረጹልን ፊልሞች ናቸው። ዋይኖት እኛ ትልቅ እውነት ይዘን ለምንድን ነው ይህንን ፊልም ማንጠቀምበት? ይህንን ሰው ዳር ሆኖ ይተቻል ወይ? እንዲህ አይሰሩም እኮ አርቲስቶች ከሆኑ ስንላቸው አይመጡም ይላል። መተቸት አይደለም፣ መጀመሪያ ኢንቨስት ማድረግ ያስፈልጋል፣ ማግኘት ያስፈልጋል። እንትና ተሳሳተ፣ እንደዚህ ሆነች፣ እንዲህ ተሳስመው ሰሩ፣ እንዲሁ እሱ ማንም ሰው የሚያደርገው ነው። እንደ አገልጋይ፣ እንደ ቤተ ክርስቲያን፣ እንደ መሪ የሚጠበቀው ቀድሞ ኢንቨስት ማድረግ ነው። ተሳሳቱም ካሉ በፍቅር ይዞ ማረም ነው፣ ማገዝ ነው። ብዙ ባለሀብቶች አሉ። ፊልም ልሰራ ነው እና እስኪ
የሆነ ገንዘብ ስጡንና እንስራ ብትያቸው ለመምጣት ፈቃደኛ አይደሉም። ሊያውም ፕሮሞትም ልታረጋግላቸው እኮ ፈቃደኞች አይደሉም። ግን አይሰሩም ክርስቲያን አርቲስቶች። አይ እንደዚህ የማይረባ ፊልም የሚሆነበት እኮ ምክንያት አለ። ያንን ለመረዳት የሚነሳ ልብ እንፈልጋለን። ያው ለኔ ብቻ አይደለም ለብዙ ክርስቲያን አርቲስቶች ያለውን እንትን ነው የምናገረውና መሪዎች ቤተክርስቲያን መሪዎችም በሌላ መንገድ የሚመሩት የሚሰማቸው ህዝብ አለ። ለህዝቡ አንድ ፊልም የሚሰራ ሰው ጋራ አብሮ ቢቆም አንድ ባለ ሀብት ልክ አንድ ነብይ ጋር ቢቆም እንደሚባርከው ይባርከዋል። አገልግሎት ነው እንት ነው እና በዚህ መንገድም ብናስተምር እንችላለን ባይኔ። እውነት ነው። ያው በክርስቲያን ኢንተርቴይንመንት በርግጥ ብዙ መሰራት አለበት። አሁን ያየን ነው ኢቭን ሆሊውድ ላይ ቦክስ ኦፊስ ላይ የሚገቡ የክርስቲያን ፊልሞች አሉ። በጣም አስተማሪ የሆኑ ማየት እንችላለን። ያደጉ አገሮችን የኋላ ታሪክ አሜሪካን ማየት እንችላለን። የሀገር ፍቅር ብዙ ነገር የሚሰበከው መጀመሪያ የነበረው አሁን እንድትደርስ አሁን ያው ሌላ ነገር እየሰበኩ ቢሆንም ግን መጀመሪያ የነበረው ለሀገራቸው እንዴት ነው ኢቭን እየተሸለመ ማለት ነው እየተበረታታ እንደዛ አይነት አክሽን የሚያሳይ ፊልም ማለት ነው። ኢቭን በክርስትና ላይ እንደዛ ነው መሆን ያለበት። አሁን ናይጄሪያ ማየት እንችላለን። ናይጄሪያ የሚታዩ የክርስቲያን ፊልሞች ኢቭን ኖርማል ዓለማዊ ሰው ያያቸዋል። ማንኛውም ሰው የሚያውቀው ክርስቲያናዊ መልእክት አድርገሽ ልትሰሪ ትችያለሽ። ትልልቅ ሲኒማ ቤቶች የሚታይ ግን በዛ ስታንዳርድ መሰራት አለበት አይደል? የሀገሪቷንም ሕግ ጠብቀሽ ልትናገሪ ብትፈልጊው መልእክት ልታስተላልፊ ትችያለሽ። እዛ ላይ አብረው መቆም አለባቸው ሰዎች ነው የምለው። እርግጥ ምናልባት አቢውስ ተደርጎም ሊሆን ይችላል ሲጀመር። አሁን በትክክል ጸልየው አስበውበት የሆነ አካል ጋር መቆም ያስፈልጋል። አዎ ትልቅ ራዕይ ነው። እውነት ነው። ኔሽንን የሚያነጽ ኢንተርቴንመንት እንደ ቀላል ነገር የሚታይ ነገር አይደለም። ትልቅ ተራራ ነው። ትልቅ በርና ትልቅ እንትን ነው። አንቺም ደግሞ እግዚአብሔር ይህንን ነገር በውስጥሽ ሰጥቶሽ በደንብ እየሰራሽ ነው። ክብር ለእግዚአብሔር ይሁን። አሁን በመቀጠል መጠየቅ የምፈልገው እስኪ ስለ ጊዜ አጠቃቀምሽን ሳይሽ፣ በቤተ ክርስቲያን በጣም የተሰጠሽ ነሽ። እንደገና ደግሞ ትምህርት ቤቱ አለ፣ ትተውኛለሽ፣ ቤተሰብ አለ እና ይህንን ነገር በጣም ለወጣቶቹም ለሴቶችም ማበረታቻ ይሆናል ብዬ አምናለሁ። በጣም እኔ በሴቶች ላይ አተኩራለሁ። እንግዲያውስ ግን አንቺ እንደ እናትም ታይምሽ እንዴት ነው የምትጠቀሚው? ለወጣቶችስ እንዴት ነው የምትመክሪው? ይሁን ሁሉ ነገር ጎን ለጎን አድርጎ በዚህ አጋጣሚ ማስታወቂያም አለሽ፣ ማስታወቂያ ድርጅት ማለት ማክድ አድቨርታይዝመንት አለ። አዎ፣ ስለ ማክድ አድቨርታይዝመንትን በዛ ብትናገሪ። ማስተዋወቅ የሚፈልጉ ካምፓኒያቸው ክርስቲያኖች የበለጠ የተሻለ ነገር ብዙ እውቀት አለሽ። ከተማሪዎች እየሰማው ነበረ፣ እናት ነሽ። ልክ እንደ እናት ፍቅር እየሰጠሽ እንደገና ደግሞ ትክክለኛ የሆነ የአርት ልብ ኑሮሽ ያለምንም ጥቅም ትውልዱን እያገለገልሽ እንደሆነ ተማሪዎችሽን በተለያየ አጋጣሚ ይናገራሉ። እና እስኪ ስለዚህ ብትናገሪ፣ እንዴት ነው ጊዜሽን ማኔጅ የምታረጊው? እንደገና ደግሞ ስለ ቢዝነስሽ ራሱ ስለ እሱ ክርስቲያኑም እንዴት በጎንሽ መቆም እንዳለበት፣ ምን አይነት አገልግሎቶች እንደምትሰጪ። ጊዜን በተመለከተ ያው እንደ ማንኛውም እናት ብክንክን እላለሁ። እርግጥ አንዳንዴ በጣም እንዳልሽው ነው የምሰራቸው ነገሮች ብዙ ናቸው። ቋሚ የሆነ ተከታታይ ቴሌቪዥን ድራማ ላይ በትወና እሳተፋለሁ። እንደገና አልፎ አልፎም አዘጋጃለሁ፣ በዳይሬክተርነት አብሬ እሰራለሁ። ከዛ የራሴ የሆነ ካምፓኒ ደ ማክድ አድቨርታይዝመንት እሱ ጋር እሱን መጠቀምበት ምንድነው ከእሱ ማገኘውንም ገንዘብ ይህንንም ራዕይ ለመደገፍ እንደገና ኑሮሽንም ለመደገፍ ትጠቀሚበታለሽ። ገቢውን ገቢ ለማግኘት ነው እሱ። አሁን ምንድነው በታማኝነት ክርስቲያኖች መነገድ አለባቸው፣ መስራት አለባቸው በተሰጣቸው ቦታ። አሁን እኔ ሌላ ንግድ አልችልም፣ ሙያዬ ደግሞ መሸጥ የምችለው። ስለዚህ ለዛ አንድ ተቋም ያስፈልጋል። ማክድ አድቨርታይዝመንት ወደ 3 ዓመት ኢቨንቶች እናዘጋጃለን፣ ማስታወቂያዎች እንሰራለን። ቆንጆ ማስታወቂያዎች ናቸው የምንሰራው። ከጥሩ ያለን ኮሚኒኬሽንም አለ፣ ጥሩ አቅም አለን። ፕሮዳክሽን እንሰራለን። አጫጭር ፊልሞች እስከዛሬ የሰራ ናቸው አሉ፣ በሲዲ ግጥሞች እንደዚህ እያደረግን የሰራ ናቸው አሉ። የራሳችን ፕሮዳክሽንም አለን እና እንሰራለን። በዛ ዙሪያ አብረውም ማሰራት የሚፈልጉ ካምፓኒዎች ሲያሰሩ አንደኛ በትክክለኛ መንገድ ይሰራላቸዋል፣ ሁለተኛ ራዕይ ነው የሚደግፉት፣ የእኛን ራዕይ ነው የሚደግፉት። ማክድ አድቨርታይዝመንት በጣም ከፍ ቢል ከሬጅ አርትን ነው ከፍ የሚያደርግልኝ። ዋና ነገር እሱ ስለሆነ ማለት ይህኛው ተጨማሪ እንደማለት ነው። ከሬጅ አርት አለ አገልግሎት ነው አገልግሎት ነው የምትሰጪው እዛ ላይ ተማሪዎችን ታሰለጥኛለሽ። ከዛ ቤት
እንደ ሚስት እንደ እናት የሚጠበቅብሽ ደግሞ ኃላፊነት አለ። እግዚአብሔር እርቶኝ ጎበዝ ነኝ መሰለኝ ያብቃቃው ሰዓቶቼ እንደምንም ያው ከሚጠበቅብኝ ኃላፊነት አንጻር በጣም መሄድ መሮጥ እንዳለብኝ ነው ማቀው። ውስጤም እግዚአብሔር ካስቀመጠው ነገር አንጻር ግን ደህና ነኝ። ብዙም ሰነፍም ባልባል ዛዚ ያልኩኝ ያው ትቻለሽ። አንዳንዴ ሴት ስትሆኝ ምንድነው የሚሆነው? እናት ብቻ እንድትሆኝ የተፈጠርሽ ያስመስላል ሲስተሙ ራሱ ማለት ነው። አኗኗርሽ ምናምን ግን ልጅሽንም ኬር ያረክሽ ስራሽን መስራት አለብሽ። ራእይ ደግሞ አለ፣ ካንቺ የሚጠብቀው ነገር አለ። እግዚአብሔር አንቺ ትውልድን እንድትደርሽ ይፈልጋል። ስለዚህ ራስሽ ያልተማርሽ ከሆንሽ መማር አለብሽ። የስራ እድሎች ላንቺ ተመቻችተው ላይመጡ ይችላሉ። እርግጥ ቤት ይይዛታል ሴትን። አሁን እዚህ ጋር የተበላሸ ነገር እያለች ትታ መውጣት ከባድ ነው። ግን እንደምንም በቃ የተወሰነውን እንኳን ከሰራች ጨክና መውጣት አለባት፣ ወደ ራእይዋ፣ ወደ ስራዋ፣ ወደ አገልግሎቷ። አገለግላለሁ በሌሎች መንገዶች ማለት ነው። በቃል አገለግላለሁ፣ በማስተማር በማማከር አገለግላለሁ፣ ቸርቼን በደንብ ሰራለሁ የምታዘዘውን ስራ እና ማብቃቃት ይቻላል። ግን ምንድነው አይ ይሄን ብቻ ነው የምችለው ብሎ ከተገደበ ነው ሰው ቢያዘው። ትምህርት ቤቱ ላይ ብቻ ብዬ ቤቶችንም ሌሎችንም ስራዎች መተው የለብኝም። እያመቻቸው እየሰራ ነው። እርግጥ አንድ ነገር ላይ ፎከስ አድርጎ የመስራት ያክል ፍሬያማ አላቶኝ ቶሎ ላይመጣ ይችላል። ሁሉም ቦታ ግን የሚያስፈልግ ደግሞ ሰው ይኖራል። አንዳንዴ እኔ እንደዚህ አይነት ታይፕ ነኝ ብዬ አምናለሁ። እግዚአብሔር ይመስገን። ትልቅ ጽናት ነው ይሄ። ተመልካቾቻችንም ያስተምራል። ምክንያቱም አሁን በዚህ ጊዜ አንድ ነገር አንድ ስራ ለመስራት ብዙ ሰው ጊቭ አፕ ያደርጋል። በተለይ እናቶች፣ ሌሎችም ወጣቶች በእርግጥ አንድ አላማ ለመስራት ብዙ ምክንያቶችን ያቀርባሉ። ምክንያቶቹ አይቀሩም። አሁን እኛ መለወጥ ያለብን ቻሌንጅ የሚያደርግሽ ምክንያት መምጣቱ አይቀርም። ግን እዚህ ሲዘጋ እዚህ ጋር ማንኳኳት፣ ይሄም ቢዘጋ እዚህ ጋር ደግሞ ለመክፈት መሞከር፣ እዚህ ጋር ደግሞ የሆነ ነገር ዲስካሬጅ የሚያደርግሽ ንግግር ሲመጣ ይህንን ኢግኖር አድርገሽ ኢንካሬጅ የሚያደርግ ሰው መፈለግ። ከሁሉ በላይ ኢንካሬጅ የሚያደርግ ነገር አለልን፣ የሚያበረታታ አቅም የሚሆን ጉልበት የሚሆን መጽሐፍ ቅዱስ አለልን፣ መንፈስ ቅዱስ አለልን። መጸለይ እንችላለን። ከዛ እየጸለዩ መሄድ ነው በቃ፣ አለመቆም፣ ማንም እንዳያስቆምሽ አለመፍቀድ። ምንም ነገር ቢዚ አድርጎሽ ጎትቶሽ ወይ በቃ አይበቃኝም ብለሽ እንድትቆም የሚያደርግሽን ተግዳሮት አለመፍቀድ። በቃ አንቺ ሪጀክት ካደረግሽ ትችያለሽ፣ እየጠነከርሽ ትሄጃለሽ። አዎ ጥሩ ነገር ነው ይሄ። የላይፍ ታሪክሽንም ብዙዎችን ያስተምራል ብዬ አምናለሁ። ይህንን ሁሉ ኃላፊነቶች ይዘሽ ደግሞ በሁሉ ስኬታማ ሆነሽ ተጽዕኖ ፈጥረሽ ተገልጠሻል። ደግሞ ከዚህ በላይ እርግጠኛ ነኝ እግዚአብሔር አንቺ በቅንነት ይዘሽ እየሰራሽ እስከሆነ ድረስ እውነትን ይዘሽ ሁሉም ነገር ትተሽ አሁን ከተማሪዎችሽ ከሚሉት እያነበብኩ ነበር መጀመሪያ እንደገለጽኩት፣ ምንም ነገር ሳትፈልጊ፣ ምንም ጥቅም ሳትፈልጊ፣ ኢቭን ያለ ምንም ክፍያ የተቸገሩ እያስተማርሽ ደግሞ በዚህ አጋጣሚ አቅምም ያላቸው ልጆች ከየትኛውም የተሻለ ትምህርት ማግኘት ይችላሉ። ሌላ ቦታ ሂደው ኢንቨስት ከሚያደርጉ በብዙ ብር እዚህ መጥተው ኪሳቸውን የማይጎዳ ፕራይስ ከፍለው ትክክለኛ የሆነ የአርትን መልክ ይዘው ተጽዕኖ መፍጠር ይችላሉ። በዚህ አጋጣሚ እኔ መናገር የምፈልገው እኔ የማውቃቸው ልጆች አሉ አቅም እያላቸው በቃ ክርስት አይሆንም ለክርስቲያን ፊልም ብለው ጊቭ አፕ ያደረጉ ማለት ነው። እነሱም በአንቺ መስመር መግባት ይችላሉ፣ እንዲህ መማር ይችላሉ፣ ትክክለኛውን መልክ መግለጽ ይችላሉ። እግዚአብሔር ደግሞ ትክክለኛ ሪዋርድሽም በታይሙ አለው። ይሄም ሪዋርድ ነው ለእኔ። ምክንያቱም በጣም ብዙ ጊዜ ደግሞ እንደዚህ የተሰባሰበ ሰው ሳላገኝ ደግሞ ብዙ ለፍቻለሁ፣ ማንም ሰው ሳያቅልሽ ማለት ነው። እንደውም የተንቋሸሽ ምናምን ሁሉ ማለት ነው። አንዳንዴ ግማሽ መንገድ በእግሬ ግማሽ መንገድ በታክሲ ሁሉ ምናምን እየሄድኩ ሁሉ ያስተማርኩበት ጊዜ አለ። ያ የዛ ሪዋርድ ነው ብዬ ነው የማምነው። እና ደግሞ ከዚህም በላይ ፕሮሞት ያደርጋል እግዚአብሔር። ገና የሚከፈት ብዙ ነገር አለ፣ ገና ትልቅ ነገር። በተለይ ደግሞ የኢትዮጵያን የክርስቲያን ኢንተርቴንመንት በር ከፋች ሆነሽ የሆነ ከፍ ያለ ቦታ ላይ እንደምታደርሹ አምናለሁኝ። አሜን አሜን። ያው ጥበብ እስካሁን ድረስ ስንናገረው እንደነበረ ከቤተ ክርስቲያን ነው የወጣ። አሁን የምናየው የአሁኑ ሁኔታ አንቺ ተጽዕኖ ፈጣሪ ክርስቲያኖችን ማስነሳት ላይ እየሰራሽ ነው። አሁን የምናየው ባልሆኑ ሰዎች ተይዟል። መጀመሪያ ላይ ስንነጋገረው እንደነበረ ማለት ነው ፖዚሽኑ ባልተገባ፣ ከዛም እየተላለፈ ያለው መልእክትም ያልተገባ መልእክት ነው እና ቤተ ክርስቲያን በዚህ አጋጣሚ ምን ማድረግ አለባት ብለሽ ታምኛለሽ? እስካሁንም ተናግረሻል፣ ግን ከዚህ በኋላ አዲስ መልክ ይዛ መውጣት አለባት ቤተ ክርስቲያን።
እና ምንድነው አስተዋጽኦ ማድረግ ያለባት በተለይ ደግሞ ቤተክርስቲያን ውስጥ ላሉ ወጣቶች ማበረታታት ላይ አሁን ብዙዎች ተቀብረው እየቀሩ ነው መጀመሪያ እንዳልነው እስካሁን ድረስ እየተነጋገር ነው ነበር ግን ምን አይነት ሞቲቬሽን በተለይ ደግሞ ወጣቶችን ይዘው ቤተክርስቲያን ላይ የሚያሰለጥኑ አሉ የህፃናት አስተማሪዎች አሉ ሰንደይ ስኩል የወጣቶችን እና ወጣቶች እንደዚህ አይነት ኢንተረስት ሲመጣ ውጭ ከመይወጡ በምን አይነት መልኩ እስኪ በተወሰነ አሁን እኔ ጥያቄውን እየደጋገምኩሽ ያለሁት አዌርነሱ በደንብ እንዲፈጠር ቤተክርስቲያን ላይ ስለፈለኩ ነውና በምን አይነት መልኩ በተለይ ደግሞ ለሰንደይ ስኩል አስተማሪዎችና ወጣቶችን ቤዝድ ሆኖ ለሚሰሩ ሰዎች ምንድነው የምትመክረው እንትና አንደኛ እንደ አንድ የተከበረ አገልግሎት እንዲቆጥሩት ማድረግ አለባት ማስተማር አለባት ቤተክርስቲያን ልክ እንደ ለሌላ ነገር ፑሽ እንደምታረጋው ሌላ ነገር እንዲሆኑ እንደምታበረታታው አርት አርት ሲልም አንድ ልጅ ኦ ይሄ ልጅ የሆነ ጸጋለው ማለት ነው እዛ ላይ ስለዚህ እንዲማር መበጀት አለባት ያሉ የድራማና የስነ ጽሑፍ ህብረቶች አንዳንዶቹ መቀመጫ ቦታ እንኳን የላቸው የሚሰበሰቡበት ቦታ የለም እዛ ቦታ እንዲገቡ የሚያበረታታቸው ሰው የለም ስለዚህ በእያሉበት አጥቢያ ሲጀመር ቸርችም ትጠቀማለች ከዚህ ኢንቨስት ለማድረግ ሰስታ ነው እንጂ እዛ ላይ የእውነት ተጠቀማለች እነዛ ልጆች ላይ ኢንቨስት ብታደርግ በተለያየ መንገድ ስልጣን እንዲያገኙ ቢደረግ እኛም ጋር ብቻ አይሁን ከሬጅ መላክ ይችላሉ ከሬጅም ባይልኩ ባሉበትም ጠርተውም ቢሆንኛንም ሌሎችንም ሰዎች ሙያውን እንዲያስተጥቋቸው ማድረግ ከዚሁ ከዛ መንፈሳዊ ነገር ማብረው እንዲማሩ ማድረግ ክርስቲያን አርቲስት እንዴት ይኖራል ምን ይሰራል ምንድነው መስራት የሌለበት ምንድነው መስራት ያለበት እንዴት ነው ኮሙኒኬት የሚያደርገው እንዴት ነው የሚያገለግለው እንዴት ነው መጸለይ ያለበት እሱን ዛሬ ላይ ኢንቨስት ብታረግ ነው የሚያዋጣት ቤተክርስቲያን ወደድንም ጠላንም ነገ በጣም ብዙ ክርስቲያን አርቲስቶችን እግዚአብሔር ፕሮሞት ያደርጋል እዚህ ጋር በዘግይበት እዚህ ጋር ተከፍቶለት ይወጣል ስለዚህ ዛሬ ኢንቨስት ማድረግ አለባት በየአጥቢያው የድራማና የስነ ጽሑፍ ህብረቶችን ማጠናከር ያስፈልጋል ካመለጡ በኋላ ነገ ዝም ብሎ ይክስ ነገር በሰማኔ በጣም ነው ማዝ ነው እውነት አደራ ነው ማለት መሪዎች በተለይ ግዴታ አለባቸው የመምራት ኃላፊነት እግዚአብሔር ሰጥቷቸዋል በየአጥቢያቸው እግዚአብሔር በሰጣቸው አጥቢያ በሰጣቸው ህዝብ እነዛ ልጆች እንዲማሩ ድሉ ማመቻቸት ተዋናይም አዘጋጅም ካሜራማንም ኤዲተር ምንም ይሁን ባሉበት ነገር ግን እንዲታጠቁ ማድረግ አንድ ይሄ ነው ሌላ የሚያስፈልጋቸው ነገር አለ አሁንኛ ለምሳሌ በቅርብ እናስተዋውቀዋለን በተለያየ ሚዲያ ይሄን ለመስራት ብለን አንድ ፌስቲቫል እያዘጋጀን ነው በከሬጅ አርት ተባባሪ አካላቶች ይኖሩናል ሁሉንም ስላላጸዳን ነው ስማቸውንም አልጠራ ለብዙዎች ጥያቄ አቀርበናል አብረውንም ይሆኑ ካሉ ፌስቲቫል የሾርት ፊልም ፌስቲቫል ኤስተርን ማነው ኤስተርን ትኩረት አድርገን ለተንሳኤ በዓል አካባቢ አድርገን ስለ ፍቅር የሚል አንድ የፊልም ፌስቲቫል እያዘጋጀን ነው እዛ ላይ ሊሳተፉ ሲመጡ ልጆቹ መጀመሪያ አቅሙ ኖሮት መጻፍ ችሎ ሐሳብ መጥቶለት ግን ያንድ ቀን የካሜራ ኪራይ ኮሊ ከብዶ ይችላል አብሯቸው የሚሰራ ሰው ያስፈልጋቸዋል እዛ ላይ ማገዝ እንደዚህ አይነት ቦታዎች ላይ ሲሄዱ ልጆችን ማገዝ ከፍ ወዳለ ትምህርት ተቋምም እንዲሄዱ ማገዝ መክፈልም ካለባት ከፍላ ካልከፈለችም ከቸርቿን በጀቱ ትንሽ ከሆነ ሌሎች ባለሀብቶች ኢንቨስት እንዲያደርጉ ማድረግ መተያይዘን መስራት መተጋገዝ አለብን እዛ ላይ መተው ሲሳተፉ ፕሮሞትም ይሆናሉ ማለት ነው ከዛ እየቻሉበት ይሄዳሉ ሰው እንዲሰራ ካልፈቀድሽለት እንዴት ነው ተለማምዶ ጎበዝ መሆን የሚችለው እና ወጣቶች ላይ እንሰራለን የምትሉ ወጣቶች ላይ ልክ ሌሎች ሙያዎች ላይ እንደምታገዟቸው አርቱ ላይም አግዟቸው ፕሊስ ማለት ፈልጋለሁ እውነት ነው ጥሩ መልእክት ነው ትክክለኛ መልእክት ነው ሌላ ደግሞ አሁን የሚመጡ አሉ ወደ ጌታም የሚመጡ ዝናኞች ማለት ነው አንቺም እንደመጣሽ ሌሎችም አክተሮች እግዚአብሔር ብዙ ይሰጠናል ወደ ትክክለኛው መንገድ ትክክለኛው የረፍት መንገድ የሚፈልግ ብዙ ሰው አለና ሲመጡስ ቤተክርስቲያን እንዴት ነው መያዝ ያለባት እንዳይመለሱ ማለት ነው አሁን ይሄንን አገንስት የሚያረግ ነገር አርት እንደተከበረ ነገር ማለት አንዳንዴ ሪስፔክሽን ለሚገባው ክብር መስጠት ኃጢያት አይደለም አሁን ከባድ ድረስ ጉዳይ ነው ታነሽ ይሄ ደግሞ ይልሽ እኔ የታዘብኩት አንዳንዴ ዝም ብሎ በቃ እንትና መጣ ወይ እንትና መጣች ይባልና ዝናቸው ይፈልግና ከፊት እንዲቀመጡ ይደረጋል ያም አብሯቸው እንደሆነ የሆነ የወረት ንፋስ ይነፍስም የሆነ ጊዜ በትክክል የሚፈልጉት ሰፖርት የሚፈልጉት ነገር ላይ ሲሆን አንድ ሰው አብሯቸው ይሄ ይሄ ቸርችን ራሱ እንዲጣሏት ያረጋል እንደውስ ከዛሬም ለተደረጉት ሰዎች እግዚአብሔር ይቅር ይበለን
ሲመጡ መጀመሪያ በትክክል ወንድም ነው የመጣልን ከዝናው በላይ ወንድም እህት ነች የመጣችልን ብሎ በዛ በትክክለኛ የፍቅር ልብ ከወረት በጸዳ ልብ መቀበል ያስፈልጋል። ዝናቸውንና እነሱ ለይቶ ማየት ያስፈልጋል። ከዛ እንደ ሰው ያሉበትን ሙያ ሪጀክት በማድረግ ሳይሆን በፍቅር ይዘሽ ሊተው የሚገባው ፕሮፌሽን ከሆነ ራሱ መንፈስ ቅዱስ እንዴት እንደሚያስተዋቸው ያውቃል። ግን አንቺ አብረሻቸው ልትሆኚ ልትጸልይላቸው ልትመክሪያቸው በጉድለታቸው አብረሽ ልትቆሚ ይጠበቃል። ክርስቲያናዊ ወንድማማችነት ይሄ ነው። በስራና በእውነት እንዋደድ ነው የሚለው አይደል? ዮሐንስ መልእክት ላይ እንደሷ አለ የሚለው በአንደበት አይደለም በሽንገላ አይደለም የእውነት መዋደድ እና ከነሱ ከመምጣታቸው የተነሳ የሚመጣውን ህዝብ ከማየት ይልቅ የነሱ ህይወት ሊያሳስበው ይገባል። አንድ የቸርች መሪ በዛ መንገድ ትሪት ማድረግ ከዛ ቦታቸው ላይ ደግሞ እንዲያገለግሉ ማመቻቸት ይሄን ነው። አዎ ትክክለኛ ግንዛቤውን የእውነት ማገዝ። አዎ እንደገና ደግሞ ሞል ኢንተርቴንመንቱን ማደግ አለበት ብያምናለሁ። ፋይናንሻሊ ራሱ እነሱ አሁን ለምሳሌ ክርስቲያን ስትሆን የሚደርስብህ ይኖራል። ከሌላ ገበያ ትገለያለሽ፣ ትወጫለሽ፣ እንትና እኮ ማርኬት ትደረጊያለሽ። ከዛ የሆነ እስክትጠነክሪ ድረስ የድሮ ጓደኞች ይርቁሻል ምናምን ድንጋጤ ይፈጥራል። ያን ፍራስትሬት ያደረገ ልጅ ቅፍ አድርገሽ አይደል አንድ እናት ልጇ ቢደነግጥባት አቅፋ ይዛ እኮ ነው የምታባብለው። እንደዛ አቅፋ ይዛ ቤተክርስቲያን አባብላ አይዞሽ ምናምን አይዞህ ብላ ማበረታታት የስራ እድሎችን እንድታገኝ ደግሞ እዛ ይጎ በመምጣቷ እዛ ጠላት የሚያመጣባትን ቻሌንጅ የምትቋቋምበት አቅም ልንሆን ሲገባ ብዙ ቦታ ማየው ግን ይሄ አይደለም። እኛ እኔ አሁን እንደምታዘበው ከኔ በላይ ደግሞ እግዚአብሔር ያል ልብን ምናምን ሐሳብን ሁሉ የሚመረምር እግዚአብሔር ፍትሽትሽ የሚያደርግ እግዚአብሔር ያያል እና ደስ ይሰኛልን ብሎ መጠየቅ ታገቢ ነው። ሁላችንን የምንሰማው ነው። እንትና መጣ ሄደ በኪነ ጥበቡ በተውኔት ብቻ ሳይሆን በሌሎች በሙዚቃ እናያለን እና ብዙ ሰዎች ይመጣሉ፣ ግን ከመጡ በኋላ በማይገባቸው ዋጋ ያልፋሉ። ይሄ ደግሞ እውነተኛው የክርስትና መልክ ለዛም ከዛ የበለጠ ረፍት ከዛ የበለጠ ብለሲንግ ነው ማግኘት ያለባቸው ቤተክርስቲያን ውስጥ መጥተው። እኛ ደግሞ ሁላችን ከጎናቸው መቆም አለብን። እንደዚህ አይነት ሰዎች ሲመጡ ልካንች ስትዩ ነበር ለጊዜው ሳይሆን ዘለቄታው የሆነ በተለይ ቤተክርስቲያን የቤተክርስቲያን መሪዎች ትኩረት አድርገው እዛ የነበራቸውን ነገር ጎድሏቸው እንዲማረሩ ሳይሆን ሌሎች በሮችን መክፈት ትችላለች። እንደገና ደግሞ እግዚአብሔር ይመስገን አንቺም ይህንን ራእይ ይዘሽ እየሰራሽ ነው። ይሄ ራእይ ደግሞ ከፍ ብሎ የክርስቲያን ኢንተርቴንመንትም የራሱ የሆነ ገቢ ኑሮት ትልቅ ድርጅት ትልቅ ተጽዕኖ ፈጣሪ ሆኖ አሁን በአፍሪካ እና ያለን ጎስፕል አዋርዶች አሉ። እንደዚህ አዋርዶችም እንደዚህ አይነት ትልቅ የሆኑ ነገሮች ተነስተው ኢንተርቴንመንቱም ከፍ ብሎ ከውጭ የሚመጡትን በቃ የሚያስንቅ የበለጠ ጥበብ ከቤተ ክርስቲያን ስለሚገለጥ የበለጠ ጥበብ ተገልጦ እንግዲያውስ ለኔክስ ጥሉ የሆነ ጭላንጭል እያልየን ነው። ደግሞ ጥሉ ትልቅ ነገር እንደምናያምናለን። በጣም አመሰግናለሁ ማክዬ ስለነበረን ቆይታ። በጣም ጥሩ የሆኑ ሀሳቦችን ገልጸሻል። በኔክስ ደግሞ ያው ጥሩ ስራዎችን ተመልካቾቻችን እንደሚያዩ ፌስቲቫላችሁንም በጣም ጥሩ እንደሚሆን ተስፋ አረጋለሁ። በጣም ቆንጆ ነገር እንደምናይ በጣም ስለነበረን ቆይታ በጣም አመሰግናለሁ። ውድ ተመልካቾቻችን ከአርቲስት ማክዳ ጋር የነበረን ጥሩ ቆይታ በጣም ብዙ ነገር እንደተማራችሁበት ተስፋ አረጋለሁ። በቀጣይ ሳምንት በሌላ እንግዳና በሌላ ፕሮግራም እስክንገናኝ ድረስ መልካም ሳምንት ይሁንላችሁ።